هزانو منصور بيتشاون هزانو منصور بيتشاون زفنون يزفن عند أزنا نانغري زي كمان ركيم متى دمزناو هزان منصور بيتشاون يزفن كم في بال إيشي إزاني أنو منصوري كونيتا ساتة متى يا ناتني يرجع جفير متى كوبتني كيف نايم باني ناكي كنتنني إيتا سل ليش Se fate rancia na furte, gerenti bel tuo nama peare. Se fate rancia na furte, gerenti bel tuo nama peare. Micciliamo, miccilia, gerenti allure reba. Micciliamo, miccilia, dai ogni va, amo, dai ogni va. Se fate rancia na furte, gerenti bel tuo nama peare. Se fate rancia na furte, gerenti bel tuo nama peare. Micciliamo. Michilia, gere ya lure deba. Lenja mae, lenja mae, lenja mae, lenja mae, lenja mae, lenja mae, lenja mae. قبرنا باللفت لسوس تامتات يبلتقنا منقس كفتنيا لوت يامت أبا سيكترن كفتنيا بتلي بسب المرت بسب المرت تايتو يما يتاوك ادقت يامت تانبت امبورت من نارقات جون يسب لعينتو جاسكرا نبت يبونا اكسبورت بكفتنيا درجة بمتن ياساد دق نبت بقبرنا سيكتر اسكزاري كنبرا وديت ببزو اتف مرتا عمت تنال بمن أرسوات دراج نيزن كلاستر بلن تكنولوجيا سقبتن أربع سمن دشي بامب بس الدستور قبتوال بكل لنا بفيدرال منغست آمنا قن آمتو ملو سلاسة شال قبا آمتو ملو أربع سمن دشي بامب مالت بيان داندو هاوس وورد لاي بمقب راسد لمشال سيغنيفيكنت يهونا امباكتال يقبرنا وزر فلماتون يزيقوشن نورو لما شاشال كمي كناوونو تكباراتغار በማስተሳሰر በምግብ ራስን መቻልና ለገበያ ማቅረብ ላይ ትኩረት ሰጥቶ መስራት እንደሚገባም ነው ጠቅላይ ሚኒስትሩ የተናገሩት። አሁን ላይ ያለውን የዋጋ ግሽበት ለመቆጣጠርም መፍትሄው ላይ በማተኮር መስራት ይገባልም ብለዋል። ኢትዮጵያ ላይ ዋጋ ግሽበት ማለት በቀን በልቶ የመዋልና ያለመዋል ጉዳይ ነው። ብዙ ቤተሰብ በዋጋ ንረት ምክንያት ተመግቦ መዋል እንዲቸገርስ ስለሚያደርገው ግሽበት يكدميا قدينو انديت ادريجينو غبياون مارغاغاو غبياو سو سراش بونه منغد اكل يغطموال بمرت اطرت اكل يغطموال بنقد سرعاتو على مزمن اكل يغطموال انزين كسيكتوروچو غار هوني انديت يفتاو غبياون ارغاغالو يميل قداي بدنب ሊታሰብበት የሚገባ ጉዳይ ነው። ባለፈው 6 ወራት ገቢን ከመሰብሰብ አንጻር ከፍተኛ ስራ መስራቱን የተቀሰሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ከጥቅል ሀገራዊ እድገት አንጻር ግን አነስተኛ መሆኑንም አንስተዋል። ለዚህም ኮንትሮባንድን በመቆጣጠር ቴክኖሎጂን በማስፋትና አሰራርን በማዘመን ጭምር ገቢን በሚፈለገው ልክ መሰብሰብ እንደሚገባም አሳስበዋል። ኢትዮጵያ ታምርት በሚለው የነቅናቄ መድረክ የተመዘገበው ጥይት ተስፋ ሰጭ መሆኑን ያወሱት ጠቅላይ ሚኒስትሩ በቀጣይም ሀገር ውስጥ አምራቾችን የበለጠ መደገፍ እንደሚገባም አጽንኦት ሰጥቷል። በምግብ ራስ መቻል ሽጦ ማትረፍ በመንሰራው ስራ ውስጥ ግብርና አንዱ ሴንተሩ ደሃ ተኮር መሆን አለበት። በቂ ሀብት የላቸው አርሶ አደሮች እንዴት ተደግፈው ከጎረቤቶቻቸው ጋር ሆኖ በጋራ መልማት ማደግ መለወጥ ይችላሉ የሚለውን ነገር በግብርና በኩል በስፋት ቢታይ ቢሰራበት ኢትዮጵያ ታምርት በሚለው እንቅስቃሴ የመጣው ውጤት እጅግ ተስፋ ሰጪ ነው።
ቀላል የሚባል ነገር አለ የተሰራው ኢንዱስትሪ ለጊዜው ኢንቨስት ያደርጋል በኋላ ትርፍ ያተርፋል ኢንቨስትመንቱ ኦቨርናይት ሪተርን የሚገኝበት ባይሆንም ሀገር በቀል ሰዎች ወጣቶች የሚታትሩ የሚለፉ ሰዎች ደግፈን ኢንደስትሪውስ ካላስገባን በሆነ ሀገር ተከቦ ዋጋ የለውም በስድስት ወራት የታየውን ውጤታማ አፈጻጸም በማስቀጠል የተገኙ የማክሮ ኢኮኖሚ ድሎችን በማስቀጠል የበለጠ ውጤታማ ለመሆን በትጋት መስራት እንደሚገባም አስገንዝበዋል። በስድስት ወር የነበረን አፈጻጸም ከሞላ ጎደል ተስፋ የሚሰጥ ነው። ብዙ ችግሮች ያሉ ቢሆንም በጣም በርካታ ድሎች ተመዝግበዋል። በየሴክተሩ ውጤት አለ። ኮሌክቲቭሊ አሁን ካለው ፖፑሌሽን፣ አሁን ካለው ፍላጎት፣ አሁን ካለው ዲማንድ አንጻር እርካታን ማምጣት ባይቻልም ከብዙ ሀገራት አንጻር ግን እድገቶች አሉ። የማክሮ ኢኮኖሚክ ድሎቻችን ሜንቴን አርገን ጋፖቹን እንዴት እንመልስ? ለምሳሌ የኮመን ፍሬምወርክ እንዴት እናሳካ? ኢኮኖሚክ ኦፕን አፕ ላይ ጀመርነውን እንዴት እናሳልጥ? ኤክስፖርት ላይ የጀመርናቸው እድገት እንከኖቻቸውን ነቅሰን ያወጣ እንዴት እናሻሽል? ኢንፍሌሽን እንዴት እናረጋጋ? ምግብ በከተማ ምግብ በገጠር በዜጎች ላይ እየፈጠረ ያለውን ጫና እንዴት እናረጋጋያል መፍትሄ እያፈለቅን መሄድ የኛ የጋራ ስራ ይሆናል። የ2015 በጀት ዓመት የመጀመሪያ 6 ወራት እቅድ አፈጻጸም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የገበታ ለሀገር አካል በሆነው ሐላላ ኬላ ተካሂዷል። ጠቅላይ ሚኒስትሩ በዚሁ ጊዜ እንዳሉትም ባለፉት 6 ወራት የዜጎችን ተጠቃሚነት ኦን የሚያደርጉ በርካታ ተግባራት መከናወናቸውን ገልጿል። በተለይም የግብርናው ሴክተር በቀዳሚነት ለውጥ የመጣበት መሆኑን ጠቁመው በሰብል ምርት ከፍተኛ የሆነ እድገት የተመዘገበበት መሆኑን ተናግሯል። በዚህም በርካታ ከውጭ የሚገቡ የሰብል ምርቶችን በሀገር ውስጥ ማምረት መቻሉንም ጠቅሷል። የውጭ ንግድን ከማሳደግ አኳያም በተለይ የቡና ምርት በከፍተኛ መጠን ወደ ውጭ በመላክ ስኬት የተመዘገበበት ስለመሆኑም ገልጿል። በግብርናው ሴክተር ከፍተኛ ምርት የተመዘገበው አርሶ አደሩን ለልማት በማነሳሳት በክላስተር በመስራትና ቴክኖሎጂን በመጠቀም መሆኑን ተናግሯል። በተጨማሪም በፌዴራልና በክልል መንግስታት ለመስኖ ስራ የሚያግዙ 48000 ፓምፖች ባለፉት 6 ወራት ለአርሶ አደሩ እንዲሰራጩ መደረጉ ለተመዘገበው ውጤት የላቀ አስተዋጽኦ ማበርከቱን ጠቅሷል። ከብዙ ፈተናዎች ጋር እየተጋፈጥን ሳለ ኢኮኖሚያችን ጽኑ በሆነ መልኩ እየተጠናከረ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የቱሪዝም ዘርፉን ለማጎልበት የገበታ ለሀገር አካል በሆነው ሐላላ ኬላ ውብ ቦታ ላይ የሚኒስትሮች ምክር ቤት ያለፉትን 6 ወራት አፈጻጸም በመገምገም ላይ ነን ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት መረጃ ጠቅሰዋል። ኢኮኖሚውን ይበልጥ አጠናክረን ለመቀጠል ሁሉም የህብረተሰብ ክፍሎች በትብብር ምርታማነት ላይ መስራት አስፈላጊ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አመልክተዋል። ከዚሁ ጋር በተያዘ መረጃ በዘንድሮ በጀት ዓመት የኢትዮጵያ ኢኮኖሚ በ7.5% እድገት የሚመዘገብበት መሆኑን የበጀት ዓመቱ የመጀመሪያ 6 ወራት የማክሮ ኢኮኖሚ አፈጻጸም እንደሚያመለክት ተጠቆመ። የበጀት ዓመቱ የመጀመሪያ 6 ወራት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተካሂዷል። በመድረኩም የበጀት ዓመቱ የ6 ወራት ዋና ዋና ማክሮ ኢኮኖሚና የዘርፎች አፈጻጸም ሪፖርት ቀርቦ ውይይት እየተካሄደበት ሲሆን ሪፖርቱ ያቀረቡት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በ2014 በጀት ዓመት የኢትዮጵያን ኢኮኖሚ 6.4% እድገት ማስመዝገቡን አስታውሰዋል። በዘንድሮው በጀት ዓመት ደግሞ በ7.5% እድገት የሚመዘገብበት መሆኑን የ6 ወራት አፈጻጸሙን መነሻ በማድረግ አብራርተዋል። በበጀት ዓመቱ 6 ወራትና በዋና ዋና የማክሮ ኢኮኖሚ አመልካቾች የተመዘገቡት ውጤቶች ደግሞ ይመዘገባል ተብሎ ለተቀመጠው እድገት እውን መሆን አመላካች ስለመሆናቸው ማስረድተዋል። የግብርናው ዘርፍ እድገት በማስቀጠል ረገድ በግንባር ቀደምትነት የሚጠቀስ ሴክተር መሆኑን የገለጹት ሚኒስቴሩ ዘርፉ ባለፉት 6 ወራት የ6.7% እድገት አስመዝግቧልም ተብሏል። የግብርና ዘርፍ የውጪ ንግድን በመደገፍ ለኢትዮጵያ ማክሮ ኢኮኖሚ እድገት ከፍተኛ ሚና እያበረከተ መሆኑን ገልጸዋል። ባለፉት 2 ዓመታት በውስጣዊ ችግሮችና ውጫዊ ጫናዎች ከፍተኛ ፈተና ገጥሞት የነበረው የኢንዱስትሪ ዘርፍም ዘንድሮ የተሻለ አፈጻጸም ማስመዝገቡንም በመግለጽ ዘርፉ
ዘርፉ ባለፉት 6 ወራት በርካታ ፈተናዎችን ተቋቁሞ የ8.2 በመቶ እድገት ማስመዝገቡንም ነይታናገ ከታክስና ታክስ ካልሆኑ ምንጮች የሚገኘው የአገር ውስጥ ገቢም ከፍተኛ ፍጻጻም ካስመዘገቡት መካከል እንደሚጠቀስም ተናግሯል። በ6 ወራት ከታክስና ታክስ ካልሆኑ ምንጮች 222 ቢሊዮን ብር የአገር ውስጥ ገቢ መገኘቱን ጠቁመው ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸር የ28.9 በመቶ እድገት እንዳለው ነው የገለጹት። የውጭ ንግድ አፈጻጸም መጠነኛ ቅናሽ ቢያሳይም ከዘርፉ 1.8 ቢሊዮን ዶላር ገቢ መገኘቱንና አፈጻጸሙ ከእቅዱ ጋር ሲነጻጸር 77 በመቶ መሆኑን ዶክተር ፍጹም አብራርተዋል። በአለም ገበያ ላይ ያለውን የምርቶች ዋጋ ተገማች አለመሆን፣ የህገ ወጥ ንግድና ኮንትሮባንድ መስፋፋት፣ በንግድ ሰንሰለቱ ያሉ ማነቆችና ሌሎችም ተያያዥ ችግሮች የውጭ ንግድ ዘርፉን ፈተናዎች መሆናቸውን ማስረድቷል። በበጀት አመቱ አጋማሽ 1.9 ቢሊዮን ዶላር የሚያወጣ የውጭ ቀጥታ ኢንቨስትመንት መሳመቻሉን ጠቅሰው ይህም በተለይ የኢንዱስትሪ ዘርፉን በማነቃቃት ረገድ ከፍተኛ ሚና ያበረክታልም ተብሏል። በበጀት አመቱ የመጀመሪያ 6 ወራት በሀገር አቀፍ ደረጃ በአጠቃላይ 1.5 ሚሊዮን ለሚሆኑ ዜጎች የስራ እድል መፍጠሩንም ጨምረው መግለጻቸው ኢትዮጵያ ዜና አገልግሎት ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ የበጀት አመቱ የመጀመሪያ 6 ወራት አፈጻጸም ግምገማ አስመልክቶ በማህበራዊ ትስስር ገጻቸው በሰፈሩት መልእክት ደግሞ ከብዙ ፈተናዎች ጋር እየተጋፈጥን ሳለ ኢኮኖሚያችን ጽኑ በሆነ መልኩ እየተጠናከረ ነው። ይበልጥ አጠናክረን ለመቀጠል ሁሉም የህብረተሰብ ክፍሎች በትብብር ምርታማነት ላይ መስራት አስፈላጊ ነው ብለዋል። የተወደዳችሁ የቻናላችን ቤተሰቦች፣ አሁንም መረጃችን እንደቀጠለ ነው። አሁን ላይ በተገኘው አንጻራዊ ሰላም የኮንቮይ ጉዞ ያለምንም ችግር በአንድ ቀን መድረስ ችሏል ሲሉ ኢንጂነር በላቸው ካሳም ተናገሩ። የኢትዮጵያ ታላቁ ህዳሴ ግድብ ግንባታ እየተካሄደ በሚገኝበት ቀጠና በተገኘው ሰላም የግድቡ ግንባታ እየተፋጠነ መሆኑ ነው የተገለጸው። የግድቡ ምክትል ስራ አስኪያጅ የሆኑት ኢንጂነር በላቸው ካሳ በቀጠናው የተገኙ አስተማማኝ የሰላም የግድቡን ግንባታ ሂደት እያፋጠነው እንደሚገኝም አብራርተዋል። የጸጥታው ጉዳይ ለግድቡ ግንባታ መሰረታዊ ፍላጎት መሆኑን በመገንዘብ የሀገር መከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር ተቀናጅቶ ተልእኮውን በጀግንነት በመፈጸም በቀጠናው የከፈለው መስዋዕትነት የኢትዮጵያ ህዝብና መንግስት ያኮራ በታሪክ የሚኖርም ነው ያሉት ኢንጂነር በላቸው በቀጠናው በነበረው የሰላም ችግር ምክንያት ወደ ግድቡ የሚመላለሱ ተሽከርካሪዎች ከሁለትና ከሶስት ቀን በላይ በመቆም መስተጓጎል ይፈጠር እንደነበር አስታውሰው አሁን ላይ የኮንቮይ ጉዞ በተገኘበት አንጻራዊ ሰላም ያለምንም ችግር በአንድ ቀን መድረስ መቻሉንም ነው የተናገሩት። የግድቡን ግንባታ ዳር ለማድረስ ሌት ተቀን 24 ሰዓት ያለ እረፍት የሚተጉ የግንባታው ሰራተኞች የአካባቢውን ሙቀት ሁኔታ ተቋቁመው ታሪካዊ ኃላፊነታቸውን በደማቅ ሞራል እየተወጡ እንደሚገኙም ነው ያረጋገጡት። በስፍራው ከሚገኙ የሀገር መከላከያ አባላት የቀጠናው ዘላቂ ሰላም በአስተማማኝ የዝግጁነት ደረጃ በማረጋገጥ ሰራዊቱ የተሰጠውን ግዳጅ በሞራል እየተወጣ እንደሆነም ነው የገለጹት። ሰራዊቱ የሀገሪቱን ሰላም የማይፈልጉ ጸረ ሰላም የሆኑ ኃይሎች ፍላጎት በማምከን የግድቡን የፍጻሜ ትንሳኤ ለማብሰር ደከመኝ ሳይል ሀገራዊ ተልእኮን እየተወጣ እንደሚገኝም ተናግረዋል። በሌላኛው መረጃችን ደግሞ የኢትዮጵያ ዜጎች ማህበራዊ ለፍትህ የምርጫ ክልል 15 አባልና የቀድሞ የኢዜማም የአዲስ አበባ ዞን ማስተባበሪያ ጽህፈት ቤት ሰብሳቢ እንዲሁም በአዲስ አበባ የጋራ ፖለቲካ ፓርቲዎች ምክር ቤት የኢዜማ ተወካይ የነበሩት ተስፋዬ ታደሰ ፓርቲው የጣለባቸውን ኃላፊነትና የፈጠረላቸውን መልካም እድል ለግል ጥቅም በመዋል ከፓርቲው አመራርና እውቅና ፈቃድ ውጪ የቦሌ ክፍለ ከተማ የህዳሴ ግድብ ማስተባበሪያ ጽህፈት ቤት ኃላፊ ሆነው ከገዢው ፓርቲ ሹመት ተቀብለዋል ሲል ፓርቲው አስታወቀ። የፓርቲው ስራ አስፈጻሚ የቀረበላቸውን የሹመት ጥያቄ እንዳይቀበሉ ያስቀመጠላቸውን ግልጽ ትዕዛዝ በመተላለፍ በድርጊታቸው በመጽናታቸው ጉዳዩ በፓርቲው ብሔራዊ ህግና ደንብ ተርጓሚና አስፈጻሚ ኮሚቴ ሲታይ መቆየቱን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገልጿል። የዲሲፕሊን ኮሚቴው ተስፋዬ ታደሰ የተሰጣቸውን ሹመት በመልቀቅ ለፓርቲው በ15 ቀናት ውስጥ ሪፖርት እንዲያደርጉ ካልሆነ ግን ከአባልነታቸው እንዲሰረዙ ብሎ በቀን ታህሳስ 22 2015 ባሳለፈው ውሳኔ ተጨማሪ እድል ሊሰጣቸው ቢሞክርም ሊጠቀሙበት ባለመፍቀዳቸው ከአባልነታቸው ሰርዣቸዋለሁም ብለዋል። በዚህ መሰረት ከዛሬ ጥር 22 2015 አንስቶ ተስፋዬ ታደሰ ከኢዜማ ጋር ምንም ግንኙነት እንደሌላቸውና የሚያከናውኑትም ማንኛውም ተግባር ኢዜማን እንደማይወክል ፓርቲው አስታውቋል። በሌላ መረጃችን ደግሞ ሩሲያ እንደ ትናንቱ ሁሉ ከኢትዮጵያ ጋር ያላትን ግንኙነት ይበልጥ አጠናክራ
መቀጠል እንደምትፈልግ በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ታርኪሂን ገለጹ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ታርኪሂንን በጽፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው በኢትዮጵያና ሩሲያ መካከል በተለያዩ ዘርፎች ያለውን አውንታይ ትብብር አጠናክሮ ማስቀጠል አስፈላጊ መሆኑን ማንሳታቸው ተገልጿል። በዚህም ጊዜ አፈ ጉባኤ ያገኘው ተሻገር ኢትዮጵያ ለግጭት አፈታት ተግባራዊነት እየሰራች መሆኑን ጠቅሰው በሰሜን የኢትዮጵያ ክፍል ተከስቶ በሰላም የተቋጨው ግጭት የዚህ ተግባራዊነት ማሳያ ነው ብለዋል። በኢትዮጵያ የጦር መሳሪያ ድምጽ የማይሰማባትና ዘላቂ ሰላም በጽኑ መሰረት ላይ እንዲተከል ሰፋፊ ስራዎች እየተከናወነ መሆኑን አፈ ጉባኤው ለአምባሳደሩ አብራርተውላቸዋል። አምባሳደር ኤቭጌኒ ታርኪሂን በበኩላቸው ሩሲያ እንደ ትናንቱ ሁሉ ከኢትዮጵያ ጋር ያላትን ግንኙነት ይበልጥ አጠናክራ እንደምትቀጥል ገልጸዋል። የኢፌዴሪ ፌዴሬሽን ምክር ቤትና በሩሲያ የላይኛው ምክር ቤት ወይም የፌዴሬሽን ምክር ቤት መካከል ያለው መልካም ትብብር ወደ ላቀ ደረጃ መሸጋገር እንዳለበትም በውይይታቸው ወቅት ተጠቁሟል። ለትብብሩ መጠንከር ይረዳ ዘንድ በቅርቡ በሞስኮ በሚካሄደው የሩሲያና አፍሪካ ምክር ቤቶች ጉባኤ ላይ አፈ ጉባኤ አገኘሁ እንዲሳተፉ ከሩሲያ ፌዴሬሽን የተላከውን የጥሪ ደብዳቤ ማስረከባቸውን ከፌዴሬሽን ምክር ቤት የተገኘው መረጃ ያመለክታል። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እየተመኘው ለቻናላችን አዲስ ከሆናችሁ የሰብስክራይብ ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ሀሳብ አስተያየት ካላችሁ በኮመንት መስጫው ላይ ሀሳባችሁን አስፍሩልን። በያላችሁበት ሰናይ ጊዜ